ሰላም ጤና ይስጥልኝ ክብራን ኢትዮጵያ ሌተስት ኢንፎ ቻናል ቤተሰቦች በእያላችሁበት ሰላምና ጤና እየተመኘው የሰዓቱን መረጃ ይዤ ቀርቤያለሁ እስከ ፍጻሜው አብረን ቆይ በአዲስ አበባ የሰዎች ህይወት የጠፋበት የእምነት ቦታ ሌላ ህጋዊ ባለቤትነት አለው በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 4 እና 5 22 አካባቢ ከቅዱስ ገብርኤል ሆስፒታል ፊት ለፊት ልዩ ስሙ 24 ተብሎ በሚታወቀው ስፍራ ሌሊቱን ህግን እናስከብራለን ያሉ የጸጥታ ኃይሎች በከፈቱት ተኩስ ሁለት ወጣቶች ወይም ምዕመናን ሲገደሉ በርካቶችም ቆስለዋል ጽላትን ጨምሮ በርካታ ነዋይ ቅድሳት እንደተወሰዱባትም ቤተክርስቲያን ገልጻለች ነገሩም ተልቁ ዝግብን ያስነሳ ሆኖ ሰንብቷል የመሬቱ ባለቤትነት አሁን ችግር የተፈጠረበት በቦሌ ክፍለ ከተማ ወረዳ 4 እና 5 ላይ ያለው መሬት 17115 ካሬ ስፋት ያለው ሲሆን መለያ ቁጥር A7357 የቦታው አገልግሎትም የድርጅት መሆኑን ይጠቁማል የዚህ የቦሌ ክፍለ ከተማው መሬት ህጋዊ ባለቤት ጉዳይ ባልተቋጨበት እንዲሁም የኦርቶዶክስ ቤተክርስቲያንም ጥያቄውን አቅርባ ምላሽ ባላገኘችበት ሁኔታ የማርሲል ቲቪ ባለቤት ፓስተር ዮናታን አክሊሉ በቦታው ላይ የመልካም ወጣት ማዕከል ለመገንባት ጥያቄ በዚህ አመት ታሳሶር ላይ ጥያቄን ያቀርባል ፓስተር ዮናታን ጥያቄውን ባቀረበው ወር በማይሞላ ጊዜ ውስጥ ቦታው እንደተፈቀደለት ዋዜማ ራዲዮ አረጋግጣለች ለፓስተር ዮናታን የመሬቱ ካርታ ጉዳይ እንዲያልቅለት የቦሌ ክፍለ ከተማና የአዲስ አበባ ከተማ መሬት አስተዳደር ደብዳቤ እንደተጻጻፉ ማወቅ ችለናል ለፓስተር ዮናታን የመልካም ወጣት ማዕከል ግንባታ ቦታው የተፈቀደበት መንገድ ብዙ ጥያቄ የሚያጭሩ ነገሮች ነበሩበት አንዱ ለ27 አመት ሲጓተት የነበረው ያንድ መሬት ጉዳይ ታሳስ 2012 ዓ.ም ተመረተ በቀረበ ጥያቄ ወር በማይሞላ ጊዜ ምላሽ ማግኘቱን ብዙ ጥያቄ ያጭራል እንዲሁም ለመልካም ወጣት ማዕከል ቦታው ይሰጥ እስኪባል ድረስ መሬቱ ለአረንጓዴ ልማት ይሁን ተብሎ ከአመታት በፊት በተወሰነው ውሳኔ የተቀመጠ ነው ምንም እንኳን ይህም ውሳኔ ህግ ወጥ ቢሆንም የፓስተር ዮናታን ጥያቄ ተከትሎ ታዲያ ቦታው ከአረንጓዴ ልማትነት ወደ ቅይጣ አገልግሎት እንዲቀየር ተደረገ ይህ እጅግ ሊመረመርና ተጠያቂነትን ማስከተል ያለበት ውስብስብ ጉዳይ ሆኖ አግኝተነዋል ነገሩ በካቢኔ አለመወሰኑን ምክትል ከንቲባ ታከለው ማምነ ነገሩን እንደማያውቁት መግለጹ ይታወሳል ለመልካም ወጣት ማዕከል ግንባታ ቦታው መፈቀዱ ውስጥ ለውስጥ ሲሰማ ታዲያ የኦርቶዶክስ ቤተክርስቲያን ቦታው ላይ ቤተክርስቲያን በመስራት ለምእመናን አገልግሎት መስጠት ትጀምራለች የዚህ መነሻ ለበርካታ አመታት ጥያቄ ቀርቦ ሳለ ለቅርብ ጥያቄ ፈጣን ምላሽ ለምን ተሰጠ በሚል ነው በይዞታው ላይ ይህ ሁሉ እንቅስቃሴ ሲደረግ የመሬቱ ህጋዊ ባለቤት አቶ ሪያድ በቦታው ላይ ያለውን እንቅስቃሴ በፍርድ ቤት ሊጠይቁ እንቅስቃሴ ላይ ነበሩ በዚህ መሃል ከጥቂት ሳምንታት በፊት በሌሊት ህግና አስከብራለን ባሉ የጸጥታ አካላት በተተኮሰ ጥይት ሁለት ወጣቶች ህይወታቸው አልፏል በርካቶችም ቆስለዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሁን ወጣቶች የተገደሉበት ቦታ ቤተክርስቲያን እንዲሰራበት በቅዱስ ሲኖዶስ በኩል ጥያቄን አቅርባለች ዋዜማ ራዲዮ ግን መሬቱ ህጋዊ ባለቤት ናቸው ለተባሉት አቶ ሪያድ ደማጅ እንዲሰጥ የመጨረሻ ውሳኔ እየተጠበቀ መሆኑን ሰምታለች የዚህ ቦታ ህጋዊ ሰነድ ያላቸው ግለሰብም አቶ ሪያድ ደማጅ እንደሚባሉ ለመረዳት ተችሏል ከቦሌ ክፍለ ከተማ ሁለት ወረዳዎችና ከከተማ አስተዳደሩ የመሬት አስተዳደርና ፕላን ኮሚሽን ምንጮች መረዳት እንደተቻለው አሁንም በህይወት ያሉት አቶ ሪያድ ደማጅ ባለቤት ከመሆናቸውም በፊት መሬቱ አስቀድሞ በሌሎች ግለሰቦች ባለቤትነት ስር የነበረ ሲሆን ሁለት ጊዜ ተሸጦ ነው አቶ ሪያድ በ1995 በ1985 ዓመተ ምህረት የገዙት በደርግ ጊዜ የተሰራው ካርታ መጃቸው ላይ አለ ከወረዳ እስከ ከተማ አስተዳደሩ ያሉ ቢሮዎች ይህ መረጃ አላቸው እንደ አስተዳደሩ ባለሙያዎች ማብራሪያ ከሆነ የደርግ ካርታ አሁንም ህጋዊነቱን ያላጣ ሲሆን የካርታው ባለቤት ስፍራው ላይ ግንባታ ማከናወን ፈልጎ ማመልከቻ ካስገባ ነው እንዲቀይር የሚጠይቀው አቶ ሪያድ መሬቱን መግዛታቸውና ባለቤት መሆናቸው በፍርድ ቤት ተረጋግጦላቸው የሽማግሌዎች ውልም አላቸው
ሰነድ አልባ በሚለው ቢወሰድም የይዞታው ባለቤት መሆናቸውን አያጡም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የማምለኪያ ቦታ በስፍራው ተሰርቶ ከጥቂት ሳምንታት በፊት ችግር ከመነሳቱ በፊት አቶ ሪያድ በስፍራው ላይ መጋዘንና ሁለት የቅርብ ሰዎቻቸውን የሚኖርበት ቤት አላቸው። ታዲያ ይህ ሰፊ መሬት ስካውን ሙሉ ለሙሉ ጥቅም ላይ ሳይውል ለዚህ አሳዛኝ ነገር መፈጠሪያነት እንዴት በቃ? ዋዜማ ራዲዮ ያገኘችው መረጃ እንደሚያሳየው በቦሌ ክፍለ ከተማ ያለው መሬት ባለቤት እንዳለው በመንግስት ቢታወቅም ቦታው እጅግ ተፈላጊ ስፍራ ላይ ያለ በመሆኑ ብዙ ፈላጊ ነበረው። ሆኖም አቶ ሪያድ ቦታውን ለማልማት ካርታ ተለውጦ እንዲሰራላቸው ጥያቄ ቢያቀርቡም በወቅቱ የነበሩ የመንግስት ባለስልጣናት ከባላብቶች ጋር በመመሳጠር ቦታውን እንዲለቁ ያግባቧቸው ነበር። ቦታውን ሪል ስቴቶች በተለይ አጥብቀው ይፈልጉት ነበር። መስጊድ እንዲሰራበትም ጥያቄ ቀርቦላቸው ነበር። ሆኖም አቶ ሪያድ ደማጅ ራሳቸው በንግድ ስራ የተሰማሩ በመሆናቸው ቦታውን ለማልማት አቅም እንዳላቸው በመጥቀስ ጥያቄ ያቀርባሉ። በወቅቱም የቦሌ ክፍለ ከተማ ለአዲስ አበባ ከተማ መሬት አስተዳደር ካርታ እንዲሰራላቸው ደብዳቤ ጽፎ ነበር። ሆኖም ከ2000 ዓ.ም በኋላ ለቅይጥ አገልግሎት ጥቅም ላይ እንዲውል ተለይቶ የነበረው ቦታ የአረንጓዴ ልማት ቦታ ነው ተብሎ ፕላኑ እንዲቀየር ይደረጋል። ምንጮቻችን እንደነገሩን መሬቱን ለአረንጓዴ ልማት ይሁን ተብሎ ፕላኑ እንዲቀየር የተፈለገው እውነት አረንጓዴ ልማት እንዲሰራበት ተፈልጎ ሳይሆን የመንግስት ስራ ኃላፊዎች በሚሊዮን የሚቆጠር ብር ሙስና ጠይቀውበት እንቢ ስለተባሉ የመሬቱን ባለቤት አቶ ሪያድ መሬቱን ለማስለቀቅ በማሰብ ነው። በዚሁ መሃልም የአዲስ አበባ አካባቢ ጥበቃ ቢሮ ካርታ እንዲወጣበት ይደረጋል። የአካባቢው ጥበቃ ቢሮ ካርታው እንዲወጣ የተደረገበት መንገድ ራሱ ፍጹም ህገወጥና መሬቱ ከማንም ተወስዶ አዲስ ካርታ እንዲወጣበት ራሱ እውቅና ባልተሰጠበት ሁኔታ ነው። ካገኘናቸው መረጃዎች እንደተረዳ ነው መሬቱ ጥቅም ላይ እንዳይውል የሆነው የቦታው ህጋዊ ባለቤት ውሳኔውን ለማስቀልበስ ባደረጉት ትግልና መሬቱን ለመቀራመት በቀድሞ የመንግስት ባለስልጣናት በተሰራ ውስብስብ ስራ ነው። እስከ ቅርብ ጊዜም የቦታው ባለቤትነት ጉዳይ ተንጠልጥሎ የቆየ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከዚህ ቦታ ላይ ቤተክርስቲያን ለመስራት ከ1988 ዓ.ም ጀምሮ ጥያቄን ስታቀርብ እንደነበር ጉዳዩን እየተከታተሉ ያሉ ተወካዮች ይናገራሉ። ቦታው ህጋዊ ባለቤት እንዳለው ግን እንደማያውቁ ቤተክርስቲያንም ቦታው ላይ ጥያቄ ስታቀርብ የቆየችውም እንደማንኛውም ፍላጎት እንዳለው አካል መሆኑንም ይገልጻሉ። የቦሌ ክፍለ ከተማው ምንጭ ዋዜማ ራዲዮ። ኢትዮጵያ ውስጥ 63 ተጠርጣሪዎች ክሳቸው ተቋረጠ። የኢትዮጵያ መንግስት በተለያዩ ወንጀሎች ተጠርጥረው የነበሩ 63 ተከሳሾች ክሳቸው እንዲቋረጥ ማድረጉን የጠቅላይ አቃቤ ሕግ በሰጠው ጋዜጣዊ መግለጫ አስታውቋል። ትናንት አመሻሹ ላይ መንግስት የ60 ግለሰቦች ክስ እንደሚቋረጥ ይፋ አድርጎ ነበር። ክሳቸው ከተቋረጠው ተጠርጣሪዎች መካከል ከሜቴክ፣ ከሶማሌ ክልል፣ ከቤንሻንጉል ጉሙዝ ክልል፣ ከሲዳማ ክልል እንዲሁም ከሰኔ 15ቱ ኩነት ጋር በተያያዘ ተይዘው የነበሩ ተጠርጣሪዎች እንደሚገኙበት የጠቅላይ አቃቤ ሕግ የህዝብ ግንኙነትና ኮሙኒኬሽን ዳይሬክተር አቶ ዝናቡ ኑሩ ተናግሯል። የጠቅላይ አቃቤ ሕግ የ63ቱ ግለሰቦች ስም ዝርዝር በድረገጹ ይፋ አድርጓል። የስም ዝርዝሩ ይፋ ከመሆኑ በፊት አዲስ ስታንዳርድ ጨምሮ ተአማኒ የተባሉ የኢትዮጵያ ድረገጾች ዛሬ እንደዘገቡት መንግስት ክሳቸውን ካቋረጠው ተጠርጣሪዎች መካከል የአክሰስ ሪል ስቴትና የዘመን ባንክ መስራች አቶ ኤርሚያስ አመልጋ፣ የፕላስቲክ ፋብሪካና ሆቴል ባለቤት አቶ አለም ፍጹም፣ የጀነራል ሰዓረ መኮንን የቅርብ ጠባቂ የነበረው 10 አለቃ መሳፍንት ጥጋቡ፣ የአብን የቀድሞ የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ እንዲሁም የኢንሳ ምክትል ዋና ዳይሬክተር አቶ ቢንያም ተወልደ ይገኙበታል ሲሉ ዘግበው ነበር። የጠቅላይ አቃቤ ሕግ በትላንትናው መግለጫ ከ3606 ተጠርጣሪዎች መሃል 1682 የሚሆኑት በቁጥጥር ስር ያልዋሉትን ያለምንም ቅድመ ሁኔታ በቁጥጥር ስር ውለው ለህግ እንዲቀርቡ ይደረጋል ብሏል። በማህበራዊ ሚዲያም ህዝብን ከህዝብ የሚያጋጭ የጥላቻ ንግግር የሚነዙ አካላት ላይ በቅርቡ በጸደቀው አዋጅ መሰረት ቁጥጥር እንደሚደረግና አጥፊዎችም ለህግ እንደሚቀርቡ የጠቅላይ አቃቤ ሕግ የህዝብ ግንኙነትና ኮሙኒኬሽን ዳይሬክተሮች አቶ ዝናቡ ቱኑ ተናግረዋል። ምንጭ ዲደብሊው።